በዚህ ቪዲዮ ከፍሬሽማን ማስ የወጡትን ጥያቄዎች እናያለን። አንደኛ ስቴት ዘ ኮንቨርስ ኢንቨርስ ኤንድ ኮንትራፖዚቲቭ ኦፍ ዘ ፎሎዊንግ ኮንዲሽናል ስቴትመንት ኢፍ ሰርፌስ ኤሪያ ዲክሪስ ዘን ዘ ፕሬዥር ኢንክሪስ if surface area decreases then the pressure increases ለሚለው conversion inverse እና contrapositive እሺ p implies q ከሆነ የመጀመሪያው ፋንክሽናችን የዚ inverse ማን conversion እንሰራ ከተም conversion እንዴት ነው የምንሰራው ማዞር ነው q implies q ይሆናል ማን ነው p ይሆናል ኮንቨርስ ነው እንዲህ ነው ኢንቨርሱ ደግሞ ኔጌሽን ኦፍ ፒ ኦኬ ኢምፕላይስ ኔጌሽን ኦፍ ኪው ይሄ ኢንቨርሱ ነው ኮንትራ ፖዚቲቭ ደግሞ ኔጌሽን ኦፍ ኪው ኢምፕላይስ ኔጌሽን ኦፍ ፒ ኮንቨርስ inverse na contra positive selezi ahun wede entunu nimta if surface area decrease then the pressure increase kona p implies q q implies p min honal just mazor no if the pressure increase en ta zor balla if the pressure increase then surface area decrease yonal if the pressure increase then surface area decrease converse ይሆናል ማለት ነው። እሺ ኮንትራ ነው ኢንቨርሱ ምን ይሆናል? ኢንቨርሱ ኖትን መተካት ነው እንዳለ ባለበት ማለት ነው። ጀስት ተቃራኒው ማለት ነው። if surface area decrease ለሚለው ተቃራኒ ምንድነው? if surface area increase ነው። ስለዚህ p ቦታ not p ስንተካ if surface area increase እንላለን pressure increase የሚለው ደግሞ ተቃራኒው negation of q ምንድነው pressure decrease ስለዚህ inverse ምን ይሆናል if surface area increase then pressure decrease ይሆናል ማለት ነው negation ስላለ እሺ contrapositives ምንድነው የሚሆነው ከq ተጀምራለ ግን ሁለቱንም እንድምታረጋው ኔጌሽን እንትን ታረጋለ የኔጌሽን ምልክት እሺ ኪው ምንድነው ኢፍ ሰርፌስ ኤሪያ ኢንክሪዝ ነበር ማን ነው ፕሬሸር ኢንክሪዝ ነበር ኔጌሽን ሰጠካ ኢፍ ዘ ፕሬሸር ዲክሪዝ ዘን ሰርፌስ ኤሪያ ኢንክሪዝ ይሆናል ኔጌሽን ስላለ በሁለቱም ስለዚህ እንደዛ ነው ሰሩት ሁለተኛ ኤግዛማይን ዌዘር ዘ ኮምፓውንድ ስቴትመንት አዚስ ኢስ ታውቶሎጂ ኦር ኮንትራዲክሽን ኦር ኮንቲንጀንሲ እሺ ሶስት ነው ያለን ፒ ያለን ኪው አር እሺ ከዛ ፒ ኦር ኪው ፒ ኦር ኪው or r r እና ቀጥሎ p or q or r ከዛ by implication እንጨምራለን ማላቸው ላይ እሺ p የመጀመሪያዎቹ ትሩ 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 ፎልስ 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 ስምንት ነው የሚኖረን ሶስት ሲሆን just to the power of n ይሄ ደግሞ ትሩ ትሩ ፎልስ ፎልስ ትሩ ትሩ ፎልስ ፎልስ ይሆናል አር ደግሞ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ትሩ ፎልስ እሺ ፒ ኦር ኪው ኦር አር ምን ይሆናል
እሺ አሁን በደምቢው p or q ከዛ ብራኬት ውስጥ ናቸው ከዛ r or r ፎልስ የሚሆነው ሁሉም ፎልስ ሲሆን ብቻ ነው ስለዚህ ሁሉም ፎልስ የሚሆነው በመጨረሻው ኬዝ ብቻ ነው ስለዚህ ይሄ ሁሉም ትሩ ነው ትሩ ትሩ ፎልስ ምክንያቱም በኦር ጊዜ ሁለቱም የግድ መሆን አለበት ፎልስ ለመሆን ፎልስ መሆን ሶስቱም ሊሆን ይችላል ፎልስ መሆን አለባቸው አጠቃላይ በኦር ጊዜ ማለት ነው ለምሳሌ ፒ ኦር ኪው በሚልበት ፒን ትሩን ውሰድ እና ሌሎቹን ሁሉንም ፎልስ ስንወስድ ፒ ኦር ፎልስ ትሩ ኦር ፎልስ ምንድን ነው ትሩ ነው ከዛ አርንም ፎልስ ስንወስድ ደግሞ ትሩ ኦር ፎልስ ይሆናል አሁን ይሄም ትሩ ነው ፎልስ የሚያደርግበት ኬስ ሁሉም ፎልስ ሲሆን ብቻ ነው ይሄኛውም እንደዛው በተመሳሳይ ትሩ እሺ አሁን ምንድነው ጥያቄ ላይ በዚህና በዚህ መሃል by implication እሺ ስለዚህ ትሩ by implication ትሩ ትሩ ነው እሺ እንዲህ ልበለው ዝም ብዬ ትሩ አሁንም ትሩ ትሩ ሁሉም ትሩ ነው ፎልስ ኢምፕላይስ ፎልስም ባይ ኢምፕሊኬሽን ፎልስም ትሩ ነው ስለዚህ ይሄ ምንድነው ታውቶሎጂ ይሆናል ማለት ነው ሶስተኛ ቼክ ዌዘር ዘ አርጉመንት አር ቫሊድ ኦር ናት ኢፍ አም ሃንግሪ ዘን አይ ዊል ኢት I'm not hungry, therefore I will not eat. She, if I'm hungry and milon, P implies, kezas, then I will eat Q vulnerable. Kezas, I'm not hungry, maritamo, negation of P noa. I'm hungry and milon, P kalan, I'm not hungry, negation of P noa. Kezas, therefore, conclusion. I will not eat negation of q ፕሮሚሶችን ሁሌ ትሩ አርጋችሁ ነው የምትጀምሩት negation of p ትሩ ነው ስለዚህ negation of p ትሩ ከሆነ p ምንድነው false ነው ስለዚህ ያ false እንተካላችሁ በp ቦታ ላይ እሺ false implies q ቦታ ላይ ምን ሲሆን ነው ትሩ የሚሆነው false implies q ትሩ አይደል እሺ ኪው ቦታ ላይ ምን ሲሆን ነው ትሩም ሊሆን ይችላል ፎልስም ሊሆን ይችላል አለ በ ኢምፕሊኬሽን ጊዜ ላይ ትሩ ኢምፕላይስ ፎልስ ሲሆን ብቻ ነው ፎልስ የሚሆነው በሌላው ኬስ በሁሉም ትሩ ነው እሺ አሁን ፎልስ ኢምፕላይስ ኪው ምንድነው ኪው ቦታ ላይ ፎልስም ትሩም ሊሆን ይችላል ስለዚህ ትሩ ኦር ፎልስ ይሄ ምንድነው ኢንቫሊድ ነው አይደል የግድ ኮንክሉዥኑ ትሩ ብቻ መምጣት አለበት ቫሊድ ለመባል እሺ ኔጌሽን ኦፍ አር ኔጌሽን ኦፍ አር ኤንድ ኔጌሽን ኦፍ ኤስ እሺ ሁለተኛው ደግሞ ኔጌሽን ኦፍ ኤስ ኢምፕላይስ አር ከዛስ ኮንክሉዥኑ ኔጌሽን ኦፍ ፒ እሺ ፕሪሚሶቹን ትሩ ትሩ ብለህ ትጀምራለህ ቀድመ እሺ ኔጌሽን ኦፍ አር ኤንድ ኔጌሽን ኦፍ አር ኤንድ ማን ኔጌሽን ኦፍ ኤስ ይሄ ትሩ የሚሆነው በኤንድ ጊዜ ትሩ የሚሆነው ምን ሲሆን ነው ሁለቱም ትሩ ሲሆን ብቻ አይደል ስለዚህ የግድ ይሄም ትሩ መሆን አለበት ማለት ነው so negation of r true ሆነ r ደግሞ ምንድነው false ነው ያ r true value false yesም እንደዛ
ስለዚህ አሁን ወደ ሁለተኛው እንምጣ። ኔጌሽን ኦፍ ኢስ ምንድነው ብለናል? ትሩ ነው ብለናል ይሄኛው። ስለዚህ ትሩ implies p final አናቀውም p r ምንድነው false ይሄ ደግሞ ምንድነው true value ትሩ ነው። እሺ ይሄ ይሄንን ነው የምናየው ቀድመን። ከዛ ምንድነው አሁን የምናደርገው በimplication ጊዜ ላይ ምን ሲሆን ነው ትሩ የሚሆነው? እዚህ ጋር ፎልስ ነው አይደል? ሁለተኛው ፎልስ ነው። የግድ እዚህ ምን መሆን አለበት ትሩ እንዲሆን? ፎልስ አይደል? ትሩ ኢምፕላይስ ፎልስ። ፎልስ እንደሆነ አይተናል እዛ ቀደም። ይሄ ፎልስ ነው። ስለዚህ ይሄኛው ፎልስ ከሆነ ደግሞ የግድ ምን መሆን አለበት? ከፊት ያለው ፎልስ መሆን አለበት። ስለዚህ ይሄ ፎልስ ነው። ኢምፕላይስ ፎልስ ያስኬደናል፣ ትሩ ይሆናል። ግን እዚህ ጋር ትሩ ከተካን ስህተት ነው የሚመጣው፣ ኢንቫሊድ ነው የሚሆነው። ኢንቫሊድ ሳይሆን ይሄኛው ትክክል አይመጣም፣ ፎልስ መሆን አለበት። እዚህ ትሩ ምን ተካኩ። ስለዚህ አሁን የዚህን እንትን አውቀናል። ትሩ ኢምፕላይስ ፒ ምንድነው? ትሩዝ ቫልዩ ፎልስ ነው አይደል? ትሩ ኢምፕላይስ ፒ። አሁን የፒን ለማግኘት ስለሆነ ነው እየሰራን ያለ ነው። እሺ አሁን ደግሞ ፎልስ የሚሆነው ፒ ምን ሲሆን ነው? ፎልስ የሚሆነው ፒ ፎልስ ሲሆናል። ትሩ ኢምፕላይስ ፎልስ አይደል? ፎልስ የሚሆነው ስለዚህ ፒ የፒ ትሩዝ ቫልዩ ፎልስ ነው ማለት ነው። ገና እዚህ ጋር እንትን ኮንክሉዥኑ ላይ ያለው ኔጌሽን ኦፍ ፒ ስለሆነ ይሄ ትሩ ይሆናል። ሶ ይሄ ቫሊድ አርጉመንት ነው። አራተኛ ደግሞ ሌት ዩ ኢኳል ቱ ዚስ ኤ ኢኳል ቱ ኤክስ ሳይ ዛት ኤክስ ኢስ ፖዘቲቭ ፕራይም ፋክተር ኦፍ 66 ቢ ኤክስ ኤለመንት ኦፍ ዩ ሳይ ዛት ኤክስ ኢስ ኮምፖዚት ነምበር ኤንድ ሲ ኤክስ ኤለመንት ኦፍ ዩ ሳይ ዛት ኤክስ ማይነስ 5 ኢዝ ኦልሶ ኤለመንት ኦፍ ዩ ከዛ ፋይንድ ኢች ኦፍ ዘ ፎሎዊንግ አንደኛ ኤ ሌስ ሲ ዩኒየን ቢ ሌስ ኤ። እሺ የእያንዳንዱን እንትን እናውጣ። ኤለመንት ኤ ኢኳል ቱ ምንድን ነው? ኤክስ ኢስ ፕራይም ኖ ኤክስ ሳች ዛት ኤክስ ኢስ ፖዘቲቭ ፕራይም ፋክተር ኦፍ 66። እሺ የ66 ፋክተር እናውጣ። ቀድመን ፋክተር ስንት ነው? አንድ ነው። ከኤለመንቱን ብቻ እንውሰድ። ሁለት፣ ሶስት፣ ከዛ ስድስት፣ ኔክስት 11፣ 22፣ 33 አይደል? እነዚህ የ66 ፋክተሮች ናቸው። ስለዚህ ከነዚህ መሃል ዩ ውስጥ ያለውን ነው የምንወስደው። ኤክሲስ ፕራይም ፋክተር ኦፍ ኤክሳይዛት ኤክሲስ ፕራይም ፋክተር ኦፍ 66። ኦኬ ሪስትሪክሽን የለም። ኤክስ ኤለመንት ኦፍ ዩ መሆን አለበት አይልም። ስለዚህ ሁሉንም እንወስዳለን ማለት ነው። ሁለት የኤ፣ ሁለት፣ ሶስት፣ ስድስት፣ 11፣ 22፣ 33 የኤ ኤለመንቶች ይሄ ናቸው፣ እነዚህ ናቸው። የቢ ደግሞ ኤክስ ኤለመንት ኦፍ ዩ ሳይዝ ዛት ኤክስ ኢስ ኮምፖዚት ነምበር። የዚህ ኤለመንት ሆኖ ኮምፖዚት ነምበር የሆነውን ብቻ ነው የምንወስደው። ስለዚህ የቢ ኤለመንቶች ሁለት ፕራይም ነው፣ ሶስት ፕራይም ነው፣ ስድስት ኮምፖዚት፣ ከዛ ስምንት፣ ዘጠኝ 11 ነው፣ 13 ነው ፕራይም ነው፣ 15 ኮምፖዚት ነው። እነዚህ ናቸው። የሲ ደግሞ የሲ ኤክስ ኤለመንት ኦፍ ዩ ይልና
such that x minus 5 is element of u. X minus 5 is element of u. So that's x is element of u. No, by the way. So that's the answer. ሁለትም ብንወስድ 2 minus 5 negative 3 ነው የለም u ውስጥ የለም x minus 5ም u ውስጥ መገኘት አለበት ነው የሚለው ስለዚህ ከስንት እንጀምር 6ን ብንወስድም የለም 6 ሲቀነስ 5 1 ነው 8ም ብንወስድ 8 ሲቀነስ 5 3 አሁን አለ 3 እሺ 9ን ብንወስድ ደግሞ 9 ሲቀነስ 5 4 ነው የለም እሺ 11 ሲቀነስ 5 6 አለ 13 ሲቀነስ 5 8 አለ 8 አለ 15 ሲቀነስ 5 10 የለም ስለዚህ እነዚህ ሶስቱ ናቸው የሲ ኤሌመንቶች እሺ አሁን እየጠየቅነው ምንድነው ኤልኤስቢ ማለት እሺ ኤ አለን በኤ ውስጥ ያለ ግን በሲ ውስጥ የሌለ ኤሌመንት በሲ ውስጥ የሌለ ኤሌመንት በኤ ውስጥ ያለ ኤሌመንት ነው ኤ ሌስ ቢ ምንለው ስለዚህ ማን ነው 3 አለ 3ን እናወጣለን ምክንያቱም በሲ ውስጥም አለ 6ንም እናወጣለን ሌላ 8 8 አይጠቅመንም ስለዚህ ኤ ሌስ ቢ ኤ ሌስ ሲ እናውጣው በኤ ውስጥ ያለ በሲ ውስጥ የሌለ ኤለመንት 2 3 አለ 6 አለ 11 የለም እሺ 22 የለም 33 የለም 오케이 ባይ ዘ ወይ ቀረን ነገር አለ እዚህ 1 እና 66ን ፋክተር ናቸው አይደል ስለዚህ መተካት ነው እዚህ 1 እና 66ን ተጨምራላችሁ 1 2 3 6 11 22 33 66 ነው ኤሌመንት ኦፍ ስለዚህ እዚህ ጋር እንዳለ ከፊት እና እሱን እዚህ ጋር ተጨምሩስ 1 ከዛ 66 ይሄ ነው ኤ በኤ ውስጥ ያለ በሲ ውስጥ የሌለ ኤሌመንት ሌላ ደግሞ በቢ ውስጥ ያለ በኤ ውስጥ የሌለ ኤሌመንት ማን ነው በቢ ውስጥ ያለ ኤሌመንት ማለት ኤ ቢ ሌስ ኤ ማለት እንደዛ ነው ስለዚህ ቢ ሌስ ኤ 6 አለ በኤ ውስጥም አለ 8 የለም ስለዚህ 8 9 የለም 9 15 ስለዚህ ዩኒየን የዚህ ዩኒየን የዚህና የዚህ ዩኒየን ነው አሁን የተጠየቀው ስለዚህ አጠቃላይ ትጽፋላችሁ ድግግሞች ሳይኖር ሶ አንድ ኤ ሌስ ሲ ዩኒየን ቢ ሌስ ኤ አንድ ሺ አንድ እና 66 ስላለ ሁለት ስምንት ዘጠኝ 11 15 22 33 66 ይሄ ነው እሺ ሌላ ደግሞ b ላይ complement of a intersection complement of b intersection complement of c እሺ ኮምፕሊመንት ኦፍ ኤ ማለት ኮምፕሊመንት ኦፍ ኤ ማለት ዩኒየኑ ውስጥ ኖሮ በኤ ውስጥ የሌለ ኤሌመንት ነው ኮምፕሊመንት ኦፍ ኤ የምንለው ስለዚህ ቀላል ነው ማውጣት ነው ዩኒየን ውስጥ ያለ ኤ ውስጥ የሌለ ኤሌመንት እሺ 3 2 3 አለ እሺ 6 አለ ሌላስ 11 አለ
13 እና 15 ነው አይደል የሌለው ስለዚህ complement of a union ውስጥ ያለው a ውስጥ የሌለ element እነዚህ ናቸው እሺ complement of b ደግሞ just union ውስጥ ያለ b ውስጥ የሌለ element እሺ 2 እና 3 የለም b ውስጥ እንትን ውስጥ ግን አለ ሌላስ 6 8 9 አለ 11 እና 13 የለም complement of c እሺ በ c ውስጥ ያለ የሌለ በዩኒየን ውስጥ ያለ እሺ ሰፋ አላድርገው ሶስት ሁለት የለም ሶስት አለ ስድስት አለ ስምንት አለ ከዛ ይቀረው የለም ዘጠኝ የለም አስራ አንድ አስራ ሶስት አስራ አምስት እነዚህ ናቸው ስለዚህ አሁን የጠየቅነው የእነዚህን ኢንተርሴክሽን ነው ኮምፕሊመንት ኦፍ ኤ ኢንተርሴክሽን ኮምፕሊመንት ኦፍ B intersection complement of C. So complement of A intersection. Many of the source to must yalla element one. Ashra source to Allah Z. Ashra source to Z mala. Z mala. Ashra amstas. Z yalla gana Z elem. Z gana Allah. Bandu kalila ya intersection ay bar. Sala Z intersection acho ashra source to cha. በሁሉም ውስጥ ያለ ኤለመንት በእነዚህ በሶስቱም ማለት ነው። እሺ ጨርሰናል። ሌላ ደግሞ ፋይንድ ግሬተስት ኮመን ፋክተር ኤንድ ሊስት ኮመን ማልቲፕሎ። እሺ ሀያ ሰባ መቶ ሀያ ሁለት ሰማንያ እሺ ይሄ በሁለት ስንት ነው አስር በሁለት አምስት እሺ በሁለት ሰላሳ አምስት በአምስት ሰባት በሁለት ስልሳ በሁለት ለሁለት ሲካፈል ማለት ነው ሰላሳ አስራ አምስት በሶስት አምስት ይሄኛው ደግሞ በሁለት መቶ አርባ በሁለት ሰባ ሰባ በሁለት ስንት 35 በሁለት ነው በአምስት ሰባት ጨርስን እሺ አሁን እናውጣ የሀያ ምንድን ነው ሀያ ኳልቱ ቱ ስኩዌር ከዛ ጊዜ አምስት የሰባስ ሁለት ጊዜ አምስት ጊዜ ሰባት የመቶ ሀያ ደግሞ ሁለት ኪዩብ ነው ቱ ኪዩብ ያው ሶስት ስላለ ነው አንድ ሁለት ሶስት እዚህ ሁለት እዚህ አንድ ጊዜ ሶስት ጊዜ አምስት መቶ ሁለት ሰማንያ ኳልቱ እሺ አንድ ሁለት ሶስት ቱ ኪዩብ ታይምስ ፋይቭ ታይምስ ሴቨን ያው ስታባዙ መልሶ ራሱ ነው የሚሰጠው ለምሳሌ ሁለት ስኩዌር ሲባዛ አምስት ሀያ ነው ሌሎችም እንደዛው እሺ አሁን ወደ ጥያቄያችን እንምጣ እነዚህ ኤልሲኤም እና ጂሲኤፍ ምንድን ነው ነው የሚለው ጥያቄው እሺ ወደ ጂሲኤፉ እንምጣ
አሁን የነዚህ ጂሲኤፍን ስታወጣ የግድ ሁሉም ውስጥ ያለ ቁጥር መሆን አለበት የፓወር ልዩነት ካላቸው ደግሞ እንደነም ታረጋው አነስ ያለ ፓወር ያለው ነው ተወስደው ለምሳሌ እኒ 2 ስኩዌር አለ 2 አለ 2 ኪዩብ አለ 2 ኪዩብ አለ የፓወር ልዩነት ነው ያለው ቁጥሩ ሁሉም ላይ አለ 2 ጀስት ሁሉም ላይ አለ ግን የፓወር ልዩነት አለ ስለዚህ አነስ ያለ ፓወር ያለውን ተወስዳለ GCF እየሰራ ነው ስለዚህ 2 ነው አነስ ያለ ፓወር ያለው እንግዲህ ሁሉም ውስጥ ያለ ቁጥር መሆን አለበት ቀጣይ መሰራው ደግሞ ከሌለም ተዋለን ሁለት ብቻ ነው ማለት እሺ አምስት እዚህ አለ እዚህም አለ እዚህም አለ እዚህም አለ ስለዚህ ሁሉም ስላለ አምስትን እንወስዳለን ሰባት ሁሉም ላይ አለ ስለዚህ ተተዋለ ሶ 10 GCF ነው ማለት ነው ሌላ ደግሞ LCM-ን ስታውጣ ደግሞ አሁን በፓወር ትልቁን ነው የምትወስደው ተለቅ ያለ ፓወር ያለው ነው የምትወስደው ሌላ ደግሞ በሁሉም ውስጥ ሊኖር አይገባም ቁጥሩ የግድ መኖር አለበት ማለት አይደለም በአንድ ውስጥ ያለውን ትወስዳለህ በሌላ ውስጥ ከሌለም ማለት ነው ስለዚህ አሁን በፓወር ትልቁ ስንት ነው ከነዚህ ከሁለቱ ቶኪዮ ባደን ቶኪዮ ግዜ 5 ግዜ 7 ያ ሁሉንም ከሁሉም አንድ አንድ ትወስዳለህ ግን ተለቀ ያለው አሁን 2 ኪዩብ ተለቀ ያለ ፓወር ያስላለው ነው 2 ኪዩብ ነው ይሰጥ ነው 5 ደግሞ አንዱ እንትን ብቻ አንዱ ቁጥር ኮንቴይን ካረገ ትወስዳለህ እዚህ ደግሞ ሁሉም ኮንቴይን አርጓል ስለዚህ ትወስዳለህ 5 7ን ደግሞ ሁሉም ኮንቴይን ባያረግም አጀስት ትወስደዋለህ በአንዱ ብቻ ካለም ስለዚህ እንስ ታባዙት 8 ሲባዛ 5 40 40 ጊዜ 7 ኦኬ እዚ ያስቀረነው ነገር አለ ሶሪ 3ን ቀር አስቀርተናል እዚህ ችግር 3ንም ማጀስት 3ም ስላለ ማለት ነው ቁጥሮች ውስጥ ስለዚህ ማባዛት ነው ይሄ ደግሞ ወደ 8 40 ነው ለዚህ ሲማቸው የሶስቱም 840 GCF 10 ስድስተኛ ፕሩቭ ዘ ፎሎዊንግ ዩዚንግ ዘ ፕሪንሲፕል ኦፍ ማቴማቲካል ኢንዳክሽን for all n element of natural number. እሺ proof mark. አንደኛ እሺ mathematical induction ላይ ከዛ በፊት ግን መንገር የምፈልገው 3 እንትኖች አሉ 3 ስቴፖች የመጀመሪያ n equal to 1 ብለ ሰሰራ ትሩ መምጣት አለበት ሌላ ደግሞ n equal to k ብለ ተሰራለ n-ን በk ይፈካለ ሶስተኛ ላይ ደግሞ n equal to k plus 1 ይሄን ቦታ ላይ k plus 1 ተጠቃና ታያለህ አለቀ እሺ እንስራው ኤንን አንድ ስንተካ ኤል አንደኛ ላይ ያለው ማለት አንድ ስንተካ ያው ይሄ አንድ ነው ኤን አንድ ሲሆን አንድ ቼክ እናድርግ እኩል እንደሚመጣ ከዚህኛው ጋር ኤን ቦታ ላይ አንድ ስንተካ አንድ ስኩዌር አንድ ነው ታይም አንድ ፕላስ 1 ሁለት ስኩዌር ኦቨር 4 ይሄም አንድ ነው ስለዚህ እኩል መጡ እሺ አሁን ጥሩ ነው አንደኛው ስቴፕ ወደ ሁለተኛው ስናልፍ ደግሞ n ቦታ ላይ k እንተካለ n ኪዩብ n ኪዩብ + 2 ኪዩብ + 3 ኪዩብ + እያለ ሄደና + n ቦታ ላይ k ኪዩብ equal to men k square into k plus 1 square over 4 ماشي ይሄን አገኘን ከታይስ
n ቦታ ላይ k plus 1 ተተካለ so n cube plus 2 cube plus 3 cube plus dot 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 plus እሺ n ቦታ ላይ ያታለ ይሄው እዚህኛው ጋር k plus 1 ተተካ plus k plus 1 cube ይሆናል አይደል equal to አሁንም በዛኛው ቦታ ላይ ተካለ n square ነው የሚለው ከዛ k plus 1 square ታደርጋለህ ማለት ነው ቀጥሎስ n plus 1 በሚልበት k plus 1 ስትተካ k plus 2 ይሆናል አይደል ከዛ square ታደርጋለህ over 4 እሺ አሁን ይው የሄደበትን ወይ ተመልከቱ 1 cube plus 2 cube plus 3 cube plus እያለ ሄደና እዚህ ጋር መኖር አለበት ከፊት k cube አለ አይደል k cube ቀጥሎ k plus 1 cube ከዛ k plus 2 cube እያለ ነው የሚቀጥለው ስለዚህ ከፊት ምን እንዳለ እናቃለን k cube እንዳለ እሺ እንደገና ልጻፈው n cube plus 2 cube plus 3 cube plus እያለ እያለ k cube ከፊት ይኖረናል ይሄ ግድ ነው ግልጽ ነው ደግሞ plus ቀጥሎ ምንድን ነው k cube በኋላ k plus 1 cube ከዛ እያለን ብንቀጥል ደግሞ k plus 2 cube ምናምን እያለ ይቀጥላል ማለት just እሱን ያዙት እሺ እስከዚህ equal to this ማለት ከላይ ካለው ጋር እኩል ነው እሺ እስከዚህ ከደረስን ከዚህ እስከዚህ ያለው ምን ብለናል እስከ k cube ያለው ቀደም ይሄ ነው እስከ k cube ያለው ስለዚህ እሱን ተኩና የኛውን ተደምራላችሁ k square into k plus 1 square over 4 plus k plus 1 cube ይሄንን በቃ ከዚህኛው ጋር እኩል equal to k plus 1 square k plus 2 square over 4 ከዚህኛው ጋር እኩል መሆኑን በቃ proof ማሳየት ነው አባስታችሁ ምናምን እኩል ከመጣ እንትኑ ልክ ነው እንደ ፕሩቭ አረግን ማለት ነው ልክ እንደሚሆን ጀስት እሺ እናብዛው ዝም ብለን k ስኩዌር አለን ታይምስ k ፕላስ 1 k ስኩዌር ፕላስ እሺ 2 k ፕላስ 1 ኦቨር 4 ፕላስ ደግሞ k ፕላስ 1 ታይምስ k square k plus 1 square አይደል k plus 1 square ደግሞ እዚህ ጋር ሰርተናል times k square plus 2k plus 1 እሺ k the power of 4 plus 2k cube plus k square over 4 ሲደመር k cube እሺ k cube plus ይሄና ይሄ ሲባዛ ደግሞ 2 k square ይሆናል ይሄና ይሄ ደግሞ k square ይሆናል ስለዚህ 3 k square ያው እያንዳንዱን ስቴፕ ማየት ትችላላችሁ እናንተ ከፈለጋችሁ ቀጥሎ ደግሞ k ሲባዛ 1 k ነው 1 ሲባዛ 2 k 2 k ነው ስለዚህ 3 k ኮንስታንት አንድ እሺ እስከዚህ ከደረሰን አሁን ክሪስ ክሮስ ማድረግ ነው የቀረን አይ ቲንክ k ዘ ፓወር ኦፍ 4 ፕላስ 2 k ኪዩብ k ስኩዌር ፕላስ 4 ሁሉንም የሚያባዛል 4 k ኪዩብ ፕላስ 12 k ስኩዌር ፕላስ 12 k ፕላስ 12 ኦቨር 4 እሺ k ዘ ፓወር 4 ብቻውን ነው
እሺ ኬ ኪዩብ ደግሞ አራት አለ አራት እና ሁለት ፕላስ 6 ኬ ኪዩብ ኬ ስኩዌር 13 ኬ ስኩዌር እሺ ፕላስ 12 ኬ ፕላስ 12 ኦቨር 4 ይሄን ማምጣት አለበት ይቀድሙ ያኛውንም እንስራው ነበረ ይሄኛው እሺ k plus 1 square ማለት k square plus እሺ k plus 1 square ከዛስ k plus 2 square over 4 k plus 1 square ማለት k square plus 2k plus 1 ነው times k plus 2 square ደግሞ k square plus 4k plus 4 ይሆናል over 4 k square time k square k is a power of 4 ከዛስ plus 4k cube 4k cube ከዛ 4k square plus 2k cube plus 8k square plus 8k ከዛ k square plus 4k plus 4 over 4 አለ እሺ k is a power of 4 ብቻው ነው next k cube k cube እዚያ እንዳለን እሺ ሌላ ደግሞ እዚያ አለን ሌላ የለንም plus 6k cube k square ደግሞ እዚያ አለን እዚያ አለን እዚያ አለን 8 እና 4 12 እና 1 13 plus 13 k cube ነው ኦ ስኩዌር ከዛ k ይቀረናል k 8 አለን እዚህ 4 አለን ሌላ አይታይኝም 8 እና 4 12 k plus constant 4 over 4 እሺ ተመሳሳይ ነው ከዚህ ጋር 6k cube 13k square 12k ኦኬ plus 12 የቱ ጋር እንደሆነ ብቻ ኦኬ እኛው 4 ነው እንጂ ይሄ 4 ነው አያችሁ ኮንስታንት እዚህ 4 ሲባዛ አንድ ብቻ ነው ያለናል ክሪስ ክሮስ እናርግ 12 ከየት እንዳመጣን አላውቅም 4 ነው ስለዚህ እኩል ነው ሁለቱም እንዲህ እኩል ከሆኑ ደግሞ ፕሩቭ አድርገን ማለት ነው እኩል እንደሚሆኑ next 2 to the power of n cube to the power of n minus 1 less than or equal to n factorial እሺ የቀደሙን የረሳችሁ ይመስለኛል n equal to 1 መጀመሪያ ትወስዳላችሁ ከዛ n equal to k ታደርጋላችሁ ሶስተኛው ደግሞ n equal to k plus 1 በቃ በዚህ ነው የሚሰራው ማቴማቲካል ኢንዳክሽን ስለዚህ n equal to 1 ስናደርግ ቼክ ማድረግ አለብን ትሩ መምጣት አለበት ቼክ ስናደርግ ማለት ነው እሺ አንድን ስጠካ n ቦታ ላይ ይሄ 2 to the power of 0 ነው አንድ አይነ ፋክቶሪያል ደግሞ አንድ ፋክቶሪያል አንድ ነው ስለዚህ ሌዛን ኦር ኢኳል ቱ ያለ ስለሆነ ትሩ ነው ኔክስት ወደ ቀጣዩ ነው 2 to the power of n ቦታ ላይ ኬን ኬ ማይነስ 1 ሌዛን ኦር ኢኳል ቱ ኬ ፋክቶሪያል እሺ ሁለተኛውን ጨረሰ ወደ 3 n ቦታ ላይ k plus 1 ስታርክ 2 k plus 1 minus 1 ይሆናል
ለዛ ነው equal to n factorial ቦታ ላይ ደግሞ k plus 1 factorial ከዛስ a to the power of k ይሆናል እሺ ከዛ በኋላ ለዛ ነው equal to k plus 1 factorial እሺ ይሄን ትይዛላችሁ እዚህ ጋር ይሄ እንዳለ ሆኖ ምን ጨርሰው ነገር አለ k the power of k to the power of k times 1 over 2 ነው to the power of k minus 1 ማለት less than or equal to k factorial እሺ ይሄ ማለት ደግሞ to the power of k over 2 less than or equal to k factorial ይሆናል ይሄ ደግሞ to the power of k less than or equal to 2 k factorial አይደል አቅጣጫችን 2k ቦታ ላይ መተካት ነው እዚህኛው ላይ እሺ ከዛ በፊት ግን እንዴት ነው መተካው less than or equal to አይደለም ወይ equal to ብቻ አይደለም ስለዚህ እንዴት ነው መተካው ትሉ ይሆናል ግን ያላችሁ to the power of k ማለት to the power of k less than or equal to 2k ነው ካልን እዚህኛው ቦታ ላይ ደግሞ 2k factorial less than or equal to k plus 1 ካልን ይበልጥ ጥሩ ያደርገዋል እንጂ ምንም ወደ ፎልስ እንትን አይልም እኛ የምንፈልገው በርግጥ 2k less than or equal to k plus 1 እንደሆነ ፕሩቭ ለማድረግ ነው አይደል እሺ 2k ደግሞ ከዚህኛው ያንሳል just 2k 2k factorial ማለት ነው to the power of k ማለት አይደል 2k factorial ይበልጣል አይደል ከ2k እንደውም ይበልጣውን ወስደን እንኳን እዚህ ብንተካ ከዚህ ያነሰ ነው የሚመጣው ብለን ነው እየሰራን ያለ ነው ስለዚህ ይሄ እንደው በጣም ነው ትሩ የሚያደርገው እንጂ ብዙም ሊያደናግራችሁ አይገባም ለማለት ነው እዚህ ጋር አሁን ደግሞ ሪሊስ እናደርገው 2k factorial less than or equal to k plus 1 ትሩ መሆኑን ፕሩፍ አድርገን ማለት ነው ምክንያቱም 2k factorial ከ k plus 1 factorial just can't case ሌላ በቀር ሁሌ እንደ በለጠ ነው k plus 1 ማለት ነው k plus 1 factorial just ቁጥር ወስዳችሁ መተካት ቼክ ማድረግ ትችላላችሁ ቼክ እናድርግ እሺ k ላይ አንድን ስተካ ብቻ ነው እኩል የሚመጣው አንድን ስተካ ይሄ 2 ይሆናል ምክንያቱም k አንድ እስከሆነ ድረስ አንድ factorial ምንድነው ምን ነበር አንድ factorial አንድ ነው ስለዚህ 2 less than or equal to እዚ አንድን ስተካ 2 factorial ነው 2 factorial ለጊዜ አንድ ነው ስለዚህ 2 በቃ በዚህ ኬዝ ብቻ ነው እኩል የሚሆነው በሌላ ኬዝ በሙሉ ይሄ greater than this ነው የሚሆነው ለምሳሌ 3ን ብትወስዱ 3 ሳይሆን ቀጣይ 2ን ስትወስዱ 2 times 2 factorial እዚ 2 ስትወስዱ 3 factorial ነው so 2 ጊዜ 2 ጊዜ 1 ነው ይሄ እኛው ደግሞ 3 ጊዜ 2 ጊዜ 1 just አንድ እየበለጠ ነው የሚሄደው በሁሉም ኬስ ያ ነው እሺ next እሺ n cube is divisible by n cube minus n is divisible by 3 and ሆነ ነው አሁን ደግሞ ፕሩፍ እናደርገው እሺ አረሳችሁም በያስባለው n = 1 ተላለ ከድማ n = k ተላለ ከተለ ከዛ n = k plus 1 ተላለ መጀመሪያ ቼክ ነው ታርገው አይደል እሺ n አንድን ተከተ n ቦታ ላይ እሺ n ቦታ ላይ አንድን ስተካ divisible by 3 ነው ወይ የሚለው ነው የምታየው ኦኬ አንድ ስተካ 0 ነው እዚህኛው ቦታ ላይ አንድ ስተካ 0 ይሆናል 0 ለ3 ይካፈላል 0 ኦቨር ማንኛውም ነምበር
just divisible now, mi pare. And now next step, n cube minus n cube minus n. Both are like k into the color k cube minus k on all. Third step. A second nos, so stay out. As you both are in the color k plus 1. Just a divisible by 2. No, n cube minus n. And then staka divisible by 3 no 2 sign 3 divisible by 3 no kazas k plus 1 staka demo takatas chase tarik cube minus k plus 1 ashim mabtana lab k plus 1 time qedem yisara k square plus 2 k plus 1 minus k plus 1. Okay. K cube k 2 k square sorry k square on all k 3 k plus 1 minus k plus 1. Okay. K cube allan n and the mask and chalal k cube kaza hen yo minus k into stala minus k kazas minus and no he minus 1 minus 1 kazinyo gaita hal salazimun karak 3k square plus 3k. So k cube minus k plus 3 into k square plus k karak mart a divisible by 3 no way sadal just kedem men balana k cube minus k divisible by 3 nabur ash aun demo k plus 1 an sintaka ehe di over 3 benarg yisaralna ab mekniyatum ehenya divisible by 3 no ehenya demo egedde divisible by 3 no mekniyatum 3 over 3 Salamitafa, we kafala. Enyo, and does this lamitafa. A divisible by cerebral and I cannot. Enyo demo. Antano, source to the source salamitafa. K square plus k chagra. A shin do antan argan named k cube minus k over seri plus seri into k square plus k over. Serin da malatun ehe selezi ehe ikafalal sonu rgetanyanam selezi ihenyaw 3 ka 3 ga selamitafa ikafalal malatun endezan mush sabatnya for the complex number z equal to this express z to the power of 100 in polar form and Euler's formula. Now let me find the cube root of z. I should measure my amount of mark 11 z then evaluate the mark z equal to 1 plus 7 I over 2 minus I the power of 2. I should mark the 1 plus 7 I over show let the square arational minus arati kaza minus time minus plus no plus I square what does he matter 1 plus 7 I over I square marathon negative 1 normal negative 1 so does he negative 1 see the mararat source to know minus 4 I and the more rationalized target rationalized target 3 plus 4 I over 3 plus 4 I and the base of the move and the source source and the area tie area tie nasa about the S and I
سبع سايون سبع جزي سوست هاي عند هاي عندنا عرات هاي مستاي كذا سبعتنا عرات هاي سمنت هاي ناي دمو نيجاتيف عندنا اسكير سيون فلازي نيجاتيف هاي سمنت اوفر زتين اسيد دمر هاي هاي انو اسرع سدست اشي سنتي هنا اي نيجاتيف هاي مستنو بلاس هاي مستاي اوفر هاي مستارل يزيد value سنتو مطال زيد كوالتو ماينس اند بلاس هاي اشي ايهنن بم فورم نوم ناس قمتو ب express z to the power of 100 in polar form. And she z to the power of 100 and nagging at me. Kazaba Pitgan are not hit down and nagging, are Santana? Are your magnitude no? Minus 1 square, and square plus and square no? So that they are equal to radical tone. Lelas, theta, theta equal to tan inverse. ለና የአይ ኮፊሽንት የኢማጂነሪ ኮፊሽንት አንድ ነው ኦቨር ኔጌቲቭ አንድ ይሄ ደግሞ 30 135 ዲግሪ ነው ታን ኔጌቲቭ አንድ ስለዚህ ቴታ ኳልቱ 3 ፓወር 4 ይሆናል እሺን ካገኘን ዜድ ሰፖር ኦፍ 100 ማለት ደግሞ እንዴት ነው የሚሰራው ኳልቱ ኔጌቲቭ 1 ፕላስ አይ ዘ ፓወር ኦፍ 100 ይሆናል ሽም በፖላር ፎርም ሲጻፍ እንዴ ነው z to the power of n በፖላር ፎርም ሲቀመጥ r to the power of n times cos n times theta plus i times sin n theta ነው በእንተን the power of n ሲኖረው n ከሌለው ደግሞ just n ማጥፋት ነው ከሁሉ ከ r time cos theta plus i the power of i times sin theta ብቻ ይሆናል እሺ r ስንት ነው radical to radical to በፖላር ፎርም ነው የጻፍን ያለ ነው the power of 100 cos n 100 times 3 pi over 4 plus i times sin 100 ግዚ 3 pi over 4 ስንት ሆነ radical to the power of 100 cos እሺ 75 ነው cos 75 pi ይሆናል 25 ግዚ 3 ማለት ሲደመር i times sin 75 ፓይ ይሆናል ማለት ነው። ይሄ ነው በእንትን ነው በፖላር ፎርም ሲቀመጥ። እሺ ሌላ ደግሞ ዩለርስ ፎርሙላ ይባላል። ያ ደግሞ r is the power of i times n times theta ብለን ነው የምታስቀምጠው። ስለዚህ ቀጥታ መተካት r ስንት ነው radical to e the power of i times n 100 times theta 3 power 4 so radical to e the power of i times 75 pi ይሄ ነው በዩለርስ ፎርም ስታስቀምጠው ሌላ ደግሞ ሁለተኛ find the cube root of z cube root of z cube root ለመስራት ደግሞ ቀላል ፎርሙላ አለች ck equal to r to the power of 1 over n times e to the power of e to the power of i times theta over n plus 2k pi
over n ብለ ነው የምታገኘው just k ማለት k equal to 0 and 2 እያለ እስከ n እስከ n minus 1 እስከ n minus 1 ነው የምትሄደው just n 3 ሆነ n ደግሞ እንትን ነው ኪዩብ ሩት ስኩዌር ሩት ምናምን የሚባለው ነው ስለዚህ ኪዩብ ሩት ጊዜ 3 ነው ሳት ሚንስ ኬን እስከ ስንት ነው የምትሄደው እስከ 2 እስከ n minus 1 እሺ ሲ 0 ስናገኝ ከ0 ጀምረን ነው የምንሰራው r ዘ ፓወር ኦፍ r ስንት ነው ራዲካል 2 አይደል ራዲካል 2 ዘ ፓወር ኦፍ 1 ኦቨር ኪዩብ ሩት ስላለ 3 e ዘ ፓወር ኦፍ i ታይምስ ቴታ ስንት ነው ያገኘ ነው 3 ፓይ ኦቨር 4 3 ፓይ ኦቨር 4 እሺ ኦቨር ኦቨር 3 ማለት ያው 14 ጊዜ 3 12 ይሆናል እሺ ፕላስ 2 ጊዜ አሁን 0 ስለሆነ ኪ 0 ይሆናል ለሄን እንተዋለን እስከዚህ እሺ 0 ስንት ሆነ ሰርድ ኪዩብ ይሄ ማለት 2 ዘ ፓወር ኦፍ 1 ኦቨር 2 ታይምስ 1 ኦቨር 3 ነው ስለዚህ 2 ዘ ፓወር ኦፍ 1 ኦቨር 6 ይሆናል ታይምስ ኢ ዘ ፓወር ኦፍ አይ ሺ ታይምስ ስንት ሆነ ፓይ ኦቨር 4 ሲ 0 ይሄ ነው ሲ አንድን ስንሰራ ደግሞ ራዲካል 2 ዘ ይሄንን ያው አሁን እንደጻፍኩት ልጻፍ 2 ዘ ፓወር ኦፍ 1 ኦቨር 6 ስለማይቀየር ታይምስ ኢ ዘ ፓወር ኦፍ አይ ኢ ዘ ፓወር ኦፍ አይ ታይምስ 3 ፓይ ወይም ፓይ ኦቨር 4 ብለን እንሂድ ከዛ የሚቀየረው የቱ ጋር ነው እንትኑ ጋር ብቻ አይደል ለኬ ያለበት ቦታ ብቻ ስለዚህ አሁን አንድ ስለሆነ 2 ፓይ ኦቨር 3 ይሆናል so c1 ስንት ሆነ 2 the power of 1 over 6 e the power of ክሪስ ክሮስ ስታደርገው 3 pi እና 8 pi 11 pi over 12 ሁለተኛው ይሄ ነው ሶስተኛው c3 2 the power of 1 over 6 3 ሳይሆን 2 e the power of i over i times 10 no pi over 4 plus 2 ጊዜ k pi ማለት አሁን k 2 ነው ስለዚህ 4 pi ይሆናል 4 pi over 3 so c the c2 equal to 2 the power of 1 over 6 e the power of i times 3 pi na 16 pi 19 pi over 12 c1 ይሄ ነው c2 ይሄ አሁን ጨርሰናል ኦልሞስት በምን ፎርም ማስቀመጥ ነው r times cos theta plus i sin theta ብለን መጻፍ ነው በዚህ ፎርም c0 r ያው ለሁሉም ተመሳሳይ ነው 2 the power of 1 over 6 ነው በc0 ጊዜ cos ስንት ነው የመጣልን ፓይ ኦቨር 4 ስለዚህ ፓይ ኦቨር 4ን እዚህ ተካለ ፕላስ አይ ታይምስ ሳይን ፓይ ኦቨር 4 ከዛ ኳልቱ 2 ዘ ፓወር ኦፍ 1 ኦቨር 6 ኮስ ፓይ ኦቨር 4 ራዲካል 2 ኦቨር 2 ፕላስ አይ ታይምስ
slash. Radical 2 over 2 in Zahi. Kazahim ma bazatno, Wem and Adla maskamatum shalach, bikalach. Anasi 1 sansaradamu to the power of 1 over 6 cos theta of something in metal. Asrand pi over Asrand pi over. Asrahulat C demer I times sine Asrand pi over Asrahulat Ash Asrand pi over Asrahulat Santan Dona Check Taragunayo, Bazi form Taskam Dalach Kachalachudam further Mabazat Chalachulatan Ka radical In Kaziga Na Kaziga Tabazuna real na imaginary charga chuta askam talach ash c2 endeza to the power of 1 over 6 cos 19 pi over 12 I think plus I sin 19 over 12 na henenam endeza maregno beka mi yonech metmatao mals ሶስቱም መልስ ናቸው c1 c0 c1 እና c2 ያ እንደዛ ነው የሚሰራው just formula ይሄኛው ደግሞ እንደዚህ በሪል እና በኢማጂነሪ ለማስቀመጥ ከፈለጋችሁ ካልኩሌተር ማም ሊያስፈልጋችሁ ይችላል ያው ለማባዛ ስለሚከብድ እና ካልኩሌተርም ተጠቅማችሁ ሊሆን ይችላል ብቻ ሪል እና ኢማጂነሪ አርጋችሁ ማስቀመጥ ነው